ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። እንግዲህ ቪዲዮ እንደሚመቻችሁና እንደምትወዱት ተስፋ አደርጋለሁ። ብዙ ጊዜ እኛ ሀገር ላይ እንግዲህ ብዙ ቪዲዮዎች ይለቀቃሉ። ነገር ግን ስኮላርሺፕ ላይ ስቴፕ ባይ ስቴፕ ጋይድ ሲያደርጉና ሊንኮችን አታች ሲያደርጉ አንመለከትም። ቢያንስ ይህንን ለመቅረፍ ነው ይህንን ቪዲዮ የሰራሁት እና እንደምትወዱት ተስፋ አደርጋለሁ። ወደ ስኮላርሺፕ ቪዲዮ የምንሄድ ይሆናል። ዛሬ የምናየው እንግዲህ ስኮላርሺፑ ካንትሪ ያለው ቻይና ሀገር ነው። ቻይና ሀገር ሄዳችሁ ለመማር የምትፈልጉ ጥሩ አጋጣሚ ነው ብዬ አስባለሁ። ዲግሪ ሌቨሉ ደግሞ ባችለር አለ፣ ማስተርስ አለ፣ ፒኤችዲ። ዴድላይኑ 23-24 ላይ ነው። ጊዜ ያላችሁን ፋይል በሙሉ በማዘጋጀት የሚያስፈልገውን አታች በማድረግ ጥሩ ጊዜ ያላችሁ ብዬ ተስፋ አደርጋለሁ። ፉሊ ፈንድድ ነው እና ሪኳየርመንቶች አሉ። እነዚህ ሪኳየርመንቶች ውስጥ የተወሰኑትን ነው እዚህ ጋር ያመጣሁት። ሲቪ ያስፈልጋል፣ ሪሰርች ፕሮፖዛል ያስፈልጋል፣ ስፔሻሊ ለማስተርስ ኤንድ ፒኤችዲ። ሌላው ደግሞ ሪኮሜንዴሽን ሌተር ያስፈልጋል እና ሌሎችም አሉ። ወደ ውስጥ ስትገቡ በደንብ ታዩታላችሁ ብዬ አስባለሁ። ሌላው እንግዲህ አፕሊኬሽን ሊንኩን ይኸውላችሁ። ይህንን አፕሊኬሽን ሊንክ ዲስክሪፕሽን ላይ ያስቀምጥላችኋለሁ። ይህንን ሊንኩን ክሊክ ስታደርጉ ወደ ዩኒቨርሲቲው ዌብሳይት የሚወስደን ይሆናል ማለት ነው። ቀጥታ ወደ ዩኒቨርሲቲ ዌብሳይት ነው የወሰደን። እንግዲህ ዩኒቨርሲቲው እዚህ ጋር እንደምታዩ ኢንተርናሽናል ኮሌጅ ኦፍ ዩኒቨርሲቲ ኦፍ ሳይንስ ኤንድ ቴክኖሎጂ ኦፍ ቻይና ይላል እና ወደ ታች እንወርዳለን። ኤሊጂቢሊቲ ያለው እንግዲህ እዚህ ጋር ማንበብ ትችላላችሁ። እኔ ቀጥታ ወደ አፕሊኬሽኑ ሄደው ኦንላይን አፕሊኬሽን ይላል። ተሽቶ ኢንተርቪው የሚያደርጉበት ጊዜ አለ። አድሚሽን፣ ስለ ስኮላርሺፕ ፊስ ማብራሪያ ይሰጣሉ እና ቀጥታ እኔ ወደ አፕሊኬሽኑ ሄዳለሁ። እዚህ ጋር ኦንላይን አፕሊኬሽን ምትላለች። እዛ ጋር እቺን ኦንላይን አፕሊኬሽን ሲስተም የሚለውን ክሊክ እናደርጋለን እና እዚህ ጋር የፔጅ ይመጣልናል እና እንግዲህ አዲስ ስለሆናችሁ እናንተ ክሬት አካውንት ትላላችሁ። ክሬት አካውንት ስትሉ እዚህ ጋር እኔ መጀመሪያ የገባሁበት አለ። ክሬት አካውንት ክሊክ ስናደርግ እነዚህን ያመጣል። እነዚህን ትሞላላችሁ። ስማችሁን እዚህ ጋር ላስት ፋሚሊ ኔም፣ እዚህ ጋር የእርሳችሁን ስም፣ ኢሜይላችሁን፣ ጄንደር፣ ዴት ኦፍ በርዝ፣ ፓስፖርት። እዚህ ጋር ለዚህኛው አፕሊኬሽን ፓስፖርት ግዴታ ነው። ስለዚህ ፓስፖርታችሁን ትሞላላችሁ። እዚህ ጋር እንግዲህ ኢትዮጵያ የሚል እንመርጣለን፣ ናሽናሊቲ የሚለው ላይ ማለት ነው እና ፓስወርዳችሁን ትጽፋላችሁ። ቼክ ኮድችን ታስገባላችሁ። እናንተ ጋር የሚመጣው የተለየ ነው። ክሬት ትላላችሁ። ክሬት ካደረጋችሁ በኋላ እዚህ ጋር ቀጥታ ያስገባችሁትን ኢሜይል እና ፓስወርድ ትሞላላችሁ። እዚህ ጋር ደግሞ ቼክ ፖይንቷን ታስገባላችሁ ማለት ነው። ከዛ ሎጊን ትላላችሁ። እንግዲህ ከዚህ በኋላ ደግሞ ዌልካም ቱ ስተዲ ኢን ዩኤስቲኤስ ይላል። ኦንላይን አፕሊኬሽን የምትለዋን ክሊክ እናደርጋታለን። እንግዲህ ቅድም ብያችኋለሁ ዲግሪ አንደርግራጁዌት አለ፣ ማስተርስ ኢን ሃይፊ አለ፣ ማስተርስ ፕሮግራም ኢን ሶንጁ አለ፣ ዶክተራል ፕሮግራም አለ። የምትፈልጉትን ትመርጣላችሁ። እኔ ማስተርስ ፕሮግራም ሃይፊ የሚለውን እመርጣለሁ። ከዚህ በመቀጠል እንግዲህ ሶርስ ኦፍ ፋንዲንግ ትመርጣላችሁ። ሰልፍ ፋይናንስ ከሆነ ክሊክ ታደርጋላችሁ። ይሄኛውን የምትፈልጉ ከሆነ ፈንዲንጉን መምረጥ ትችላላችሁ ማለት ነው። እና እዚህ ጋር እነዚህን በሙሉ የመረጥኩት እኔ እዚህ ጋር ኖት የሚላለ you can choose more than one option above ይላል። ስለዚህ የፈለጋችሁትን መምረጥ ትችላላችሁ። ከነዚህ ውስጥ የሚመቻችሁን እንደዚህ ዲስክራይብ ያደርጋሉ ስለነሱ እና እነሱን በማንበብ ዜን ሴቭ ኤንድ ኔክስት እንላለን። እዚህ ጋር ነው ወሳኝ ነገር ያለው እንግዲህ ቤዚክ ኢንፎ፣ ስተዲ ፕላን፣ ኤዱኬሽን ኤንድ ኤምፕሎይመንት፣ ላንጉጅ ፕሮፊሽንሲ፣ ኮንታክት ኢንፎ፣ አዘር ኢንፎ
ፍሪ ኢንፎ አፕሎድ ዶክመንት ዘጠነኛው ሳብሚት የሚል አለ። ስለዚህ እነዚህን ስንሞላ በትክክል የምንሞላ ነው የሚሆነው። እነዚህን በሙሉ ትሞላላችሁ። ስቴፕ 1 ላይ ነው፣ ቤዚክ ኢንፎ ላይ ነው። ስለራሳችሁ በደንብ ትሞላላችሁ። እዚህ ጋር አፕሎድ ታደርጋላችሁ። ቅድም ያለው ፓስፖርት ያስፈልገዋል። እዚህ ጋር ፓስፖርታችሁን ስካን አድርጋችሁ እዚህ ጋር አፕሎድ ታደርጋላችሁ። ፎቶ አፕሎድ ታደርጋላችሁ። Are you immigrant from other country or region? No. ኢሚግራንት ከሆናችሁ yes ትላላችሁ። name of emergency contact person የሚላል እሱን ትሞላላችሁ። እነዚህ ኮከብ ያላችሁ በሙሉ ግዴታ መሙላት ያለባችሁ ናችሁ። ከዛ በኋላ save and next የሚለውን እንነካለን። በዚህ ሰዓት እዚህ ጋር please complete the requirement information ይላል። እንግዲህ ኮከቡን ሳትሞሉ ማለፍ አትችሉም። save and next ማለት አትችሉም። ስለዚህ ሞልታችሁ save and next ትላላችሁ። ወደዚህ ያመጣል፣ ወደ ስተዲ ፕላን ያመጣል። እዛም ገብታችሁ እዚህ ጋር እንግዲህ እዚህ ጋር የሚጠይቁትን ጥያቄዎች በሙሉ ትሞላላችሁ። what research field are you interested in ይላል። more than 100 words ይላል። እዚህ ጋር ትሞላላችሁ እና then save and next ትላላችሁ። ቀጣይ ወደ education and employment ያመጣል። save and next ስትሉ እና ይህንን ትሞላላችሁ። ኤዱኬሽን ባክግራውንዳችሁን በደንብ እዚህ ጋር እንግዲህ መሳሳት የለባችሁ። ሞስት ኦፍ ስኮላርሺፕ ላይ አፕላይ ስታደርጉ ብዙ የሚታየው ኤዱኬሽን ባክግራውንዳችሁን ነው። ስለዚህ እዚህ ጋር ትሞላላችሁ። እነዚህን በሙሉ ትሞላላችሁ። ከዛ በኋላ እንግዲህ እነዚህን በሙሉ ሴቭ ኤንድ ኔክስት ስትሉ ላንጉዌጅ ፕሮፊንሲ ያመጣል። ኮንታክት ኢንፎ አዘር ዜን አፕሎድ ዶክመንት የሚለው 8ኛ ላይ አለ እና እዚህ ጋር አፕሎድ ታደርጋላችሁ ዶክመንቶችን፣ የተወሰኑ ዶክመንቶችን። እዚህ ጋር ፎሬነር ፊዚካል ኤግዛሚኔሽን ፎርም ይላል። እቺን ፎርም ዳውንሎድ ካደረጋችሁ በኋላ ዳውንሎድ እያደረገ ነው። ዳውንሎድ ካደረጋችሁ በኋላ ሞልታችሁ እዚህ ጋር አፕሎድ ታደርጋላችሁ። ሲቪያችሁን አፕሎድ ታደርጋላችሁ። ፐርሰናል ስቴትመንት አፕሎድ እና እነዚህን በሙሉ አፕሎድ ታደርጋላችሁ። ዜን save and next ትላላችሁ። ከዛ በፊት እስቲ እዚች ጋር አለች ፎሬን ፊዚካል ኤግዛሚኔሽን ይላል። ዳውንሎድ ያደረገውን ሞልተን ይህንን ነው እዚህ ጋር ስማችሁን፣ ጾታችሁን፣ ፕሮስቴታችሁን እዚህ ጋር በቻይኛ ብቻ አይደለም በአማርኛ በእንግሊዝኛም አለ። ስለዚህ እዚህ ጋር ክሊክ ታደርጋላችሁ። yes or no ምናምን የሚለውን ሁሉን ትመርጣላችሁ። በእንግሊዝኛም ተጽፏል። እነዚህ እቺን ፎርም ከሞላችሁ በኋላ በሙሉ እቺን ፎርም ከሞላችሁ በኋላ መታችሁ እዚህ ጋር አፕሎድ ታደርጋላችሁ። ይሄን ፋይል ከሞላችሁ በኋላ ማለት ነው። ዜን መጨረሻ ላይ ሴቭ ኤንድ ኔክስት ካላችሁ በኋላ ቀጥታ ወደ ሳብሚት እንመጣለን እና ሳብሚት ታደርጋላችሁ ማለት ነው። እዚህ ጋር I have here all the information about the form requirement የሚለውን ክሊክ እናደርጋለን እና መስዋዕትነት ይፈልጋል። ብዙ ጊዜ ማባከን ያስፈልጋል። ስለዚህ ይህንን አትሊስት ያቀለልኳችሁ ይመስለኛል እና መጨረሻ ላይ መጣችሁ ሳብሚት ታደርጋላችሁ። እነዚህን በሙሉ ከሞላችሁ በኋላ ቀላል ናቸው ጥያቄዎቹ። have you ever studied in Chinese university ይላል። no and yes ማምላት ቀላል ነው። ስለዚህ እነዚህን በሙሉ ከሞላችሁ በኋላ ከመጀመሪያው 9 ስቴፖች አሉ። 9 ስቴፖች ከሞላችሁ በኋላ ጂን ኮንፊርም ኤንድ ሳብሚት ምለዋል ክሊክ እናደርጋታለን ማለት ነው። ሰብሚት እንደምታደርጉት እንደሚሳካላችሁ ተስፋ አደርጋለሁ።